የሚሉት ነገር ካለ? ጥሩ። በመጀመሪያ ደረጃ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ መሪዎች ዘንድ ያልተለመደ እርምጃ በመውሰድ ከተለያዩ የፖለቲካ ድርጅት ከተቃዋሚ የፖለቲካ ድርጅቶች ጋር ለመወያየት እና አብሮ ለመስራት ያሳዩት ፍላጎት ለድርጅቶች ብቻ ሳይሆን አብዛኛው ሕዝብ ተስፋ እንዲጥል እንደ ተስፋ እንዲኖረው ያደረገ እርምጃ ይመስለኛል። በመሆኑም እንግዲህ የኦሮሞ ነጻነት ግንባርን አመራር አባላትን ተቀብለው ወይንም ደግሞ በመገናኘት የሀሳብ ልውውጥ ማድረግ አንድ ተስፋ ሰጪ እርምጃ ይመስለኛል። ከዚህ ውጭ ግን የኢትዮጵያ በኢትዮጵያ ውስጥ ያለው የፖለቲካ ችግር አጠቃላይ መፍትሄ እንዲያገኝ ወደፊት በተከታታይ የሚወሰዱ እርምጃዎች ናቸው ወሳኝ የሚሆኑት። በእርግጥ ይህ ተስፋ የህዝቦች ሁሉ ተስፋ ነው። በአገሪቱ ውስጥ በኢምፓሪቱ ውስጥ የሚታየው የለውጥ አዝማሚያ ፍሬ እንዲያፈራ የሁሉም ህዝቦች ፍላጎት ነው። በተለይም ደግሞ የኦሮሞ ህዝብ ላለፉት 150 ዓመታት ባልተቋረጠ ጭቆና ስር ነው የነበረው። መብቱን ተገፏል፣ ነጻነቱ ተረግጧል፣ ከቀዬው ላይ ተባሯል፣ በግፍ ተባሯል፣ ታስሯል፣ ተገሏል። አሁንም እየተገደለና እየተነቀለ ያለ ህዝብ ነው። ሌሎችም ጭቁን ህዝቦች ተመሳሳይ ግፍ እየደረሰባቸው የኖሩ ናቸው። ከዚህ ጭቁና ውስጥ የመላቀቅ ፍላጎት አላቸው። ማንኛውም ህዝብ፣ ተጨቋኝ ህዝብ ነጻ ሆኖ የመኖር ፍላጎት አለው። ይህንንም ፍላጎቱን ለማሟላት ነው ለረዥም ጊዜያት በተለያየ መስኩ ትግል ሲያደርጉ የነበሩት አብዛኛዎቹ